ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለተ ሐሙስ የምሽቱ የወቅታዊ ዜና ክፍለ ጊዜ አሁን ይጀምራል። የዛሬው ዝግጅታችን ልዩ ነው የሚሆነው ያው ከትላንትናው በቀጠለ ሁኔታ። ትላንት ምርጫ ብሔራዊ ምርጫ አሳልፈናል። ምርጫውንም ለማጠቃለል እንሞክራለን። ሌሎችም አጫጭር አበይት ዜናዎችም ይኖራሉ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንደምትቆዩ ተስፋ አለኝ። በመጀመሪያ ብሔራዊ ምርጫው ማስመልከት እስካሁን ድረስ በተቆጠረው ድምጽ የሊኩድ ፓርቲ 32 መቀመጫዎችን ያገኛል ተብሎ ይጠበቃል። የሻቲድ ፓርቲ ደግሞ ተቀናቃኙ የሻቲድ ፓርቲ 24 ድምጽ፣ የቀድሞ ጠቅላይ ሚኒስትር ቢንያሚን ናታንያሁ ወገን 65 መቀመጫዎችን በማግኘት መንግስት መመስረት ይችላል ተብሎ እየተገለጸ ነው። ይህ በዚህ እንዳለ መረጥ የተሰኘው ለረጅም ዓመታት የግራ አክራሪነትን ርዕዮተ ዓለም ሲያንጸባርቅ የቆየው ፓርቲ ምናልባት በሚቀጥለው ከክኔሴት አባላቱ ላይ ኖሩ ይችላሉ የሚልም ግምት እየተሰጠ ነው። እስካሁን ድረስ በተደረገው ቆጠራ ባላድ የተሰኘውም ግራ አክራሪ ፓርቲ በዚህ አይነት ተመሳሳይ ሁኔታ ላይ ይገኛል። በቀኝ ክንፍ በኩል ደግሞ የሀገር አስተዳደር ሚኒስትሩ አየለች ሸቄድ የምትመራው አባይታ ዩድ የተባለውን ፓርቲ ይህንን ሁኔታ አጋጥሞታል። በሌሎች ዜናዎች ስናልፍ በይሁዳና ሰማርያ ቀበሌ ጸጥታ ለማደፍረስ የሞከሩም በቁጥጥር ስር ውለዋል። በዛሬው ዕለት አንድ የሽብር ፈጠራ ድርጊት በኢየሩሳሌም አካባቢ ተፈጽሞ ነበር። አንድ የጦር መኮንን በመኪና ተገኝቶ ቆስሏል። የ22 ዓመት ነው። ለህይወቱም ያሰጋዋል ተብሎ ነበር። አሁን ግን ለህይወቱ ያሰጋውም ግን በከባድ ሁኔታ ቆስሏል የሚል መግለጫ ወጥቷል። ኢትዮጵያን በማስመልከት በሰሜኑ ክፍል የሚካሄደው ጦርነት ቀጥሏል። እስካሁን ድረስ በፕሪቶሪያ ስለሚካሄደው የሰላም ውይይት እየተሰጠ መልስ የለም። በነገው ዕለት ለሁለተኛ ጊዜ ዛሬም ጭምር ነው ማለት ይቻላል፣ መቼም አንረሳውም። በነገው ዕለት ነው ዋናው የሚከበረው የሚታሰበው መቼም አንረሳቸውም የሚለው የሰሜን ጦር የተደበደበበት መታሰቢያ ስነስርዓት ይካሄዳል በተለያዩ ቦታዎች በመላው ሀገሪቱ ክፍሎች። ተጨማሪ ማብራሪያ ጋቢ አሁን ትኩረት የምናደርገው በይሁዳና ሰማርያ ተጨባጭ ሁኔታ ላይ ይሆናል። ጋቢ ዛሬ ጠዋት የሽብር ፈጠራ ድርጊት በኢየሩሳሌም አካባቢ ተፈጽሞ ነበር። አዎ በትክክል እንግዲህ በዛሬው ዕለት የተፈጠረው ይሄ መካቢ ሩት የሚባለው ቤት ሆሮን የሚባል ልክ ክቢሽ ስንት ነው? 447 ነው። 443 ወደ ኢየሩሳሌም ይወስድ በጀርባ በኩል ወደ ኢየሩሳሌም መግባት የሚያስችል መንገድ ነው። 443 የተባለው መንገድ ነው። በትክክል እና ይህ ቤት ሆሮን ከሚባለው ከዚያ አስቀድሞ ወደዚያ መድረሱ በፊት አንድ ወታደራዊ ክልል አለ። ከዚያ ላይ ነበረ እንግዲህ ይህ ፍልስጤም በመኪናው መጥቶ እዚያ የቆመውን መኮንን ያው በመኪና ገጭቶ ከጣለው በኋላ ከመኪናው በመውጣት በጩቤ ለመውጋት ነበረ የሄደው። ያም ቆስሎ እያለ ከዚያው ላይ ሆኖ ያው ተኩሶ ይህንን በጣም ቆስሎ ነው። አዎ በጣም ቆስሎ ተኩሶ ገሎታል። በጣም ቆስሎና እግሩን ነው በተለይ የተመታውና ቆስሎም ስለነበረ ግን አሁንም በጩቤውን ይዞ ሊወጋው በሚመጣበት ጊዜ እዚያው ላይ እንዳለ ሆኖ ቆስሎ ያው መሳሪያውን ወደ ሽብርተኛው በማዞር ከዚያ ላይ እርምጃ ወስዶበታል ማለት ነው። እና በጣም የሚደነቅ ነበር። አይቼው ነበረ እንትኑን ቪዲዮ ካሜራውን በዚያ ላይ የነበረውን አንድ ባንድ የነበረውን ሁኔታ እያሳይ ነበረ። በእውነት በጣም የሚደነቅ ነው። አብዛኛው እንግዲህ መኪና በሰው በመኪና ተጋጭቶ ከዚያ እንደገና ተነስቶ ታለበት ሆኖ ይህን አይነት እርምጃ መውሰድ ማለት ምን አይነት የመንፈስ ጥንካሬ እንደነበረው የሚያሳይ ሁኔታ ነው ያለ። እንግዲህ የሽብር ፈጠራ ድርጊት በይሁዳና ሰማርያ በአጠቃላይ በአገሪቱ የተለያዩ ቦታዎች ላይ ሽብር ፈጠራ ድርጊት ለመፈጸም ጥረት እያደረጉ የሚገኙ ፍልስጤሞች አሁንም በየደቂቃው በየሰዓቱ ጊዜም እንደቀጠሉበት ያለ ሁኔታ ነው ያለ። በትላንትናው ዕለትም ብዙ ሙከራዎች እንደነበሩ እና ሙከራዎች ደግሞ እንደከሸፉ የሚያሳይ ሁኔታ ነው ያለ። በዛሬው ዕለትም እንደዚሁ ብቻ ሳይሆን ሌሎችም ሙከራዎች ነበሩ፣ ግን በሰው ላይ ጉዳት ስላላደረሰ ነው እንግዲህ ሁልጊዜም በዜና ማይወሳው ማይነገረው፣ ግን ጉዳት ያደረሰው እና በግልጽ የታየውን ሁኔታ ይህ ሁልጊዜ ይመጣል። አሁን እንደምናየው ከሆነ ባለፈው ሁለት ቀንም ይድዮት አክሮኖትም ያወጣው ትልቅ ዘገባ ነበረ ይህንን ሽብር ፈጠራ ድርጊትን በተመለከተ እና አሁን በጣም ፍልስጤሞች በከፍተኛ ደረጃ
ወደ ሽብር ተኝነት ራሳቸውም በከፍተኛ ደረጃ አነሳስተዋል ማለት ነው። በጣም የሚገርም ነው። ጋቢ በጣም አመሰግናለሁ። ካንተ ጋር ዘጌት ብለን በተለያዩ ርዕሶች ከሌሎችም እንግዶቻችን ጋር እንገናኛለን። በጣም አመሰግናለሁ ለጊዜው። ወደ ተቀሩ ዜናዎች ስናልፍ የኢላት ከተማ ነዋሪ የሆነ ግለሰብ ለስምንት ዓመት ያህል የሚገርም ነው፣ አባት ነው፣ ሴት ልጁን ባላግባብ ግብረ ስጋ ግንኙነት ጎድቷል በሚል ሁኔታ ተወንጅሏል። አባት ልጁን ኢየሩሳሌም ውስጥ የህንፃ ሰራተኛ ከህንፃ ላይ በመውደቁ በከባድ ሁኔታ ቆስሏል። የቀድሞ ጠቅላይ ሚኒስትር ቢንያሚን ናታንያሁና አሁን አዲስ መንግስት ያቋቁማሉ ተብሎ የሚጠበቁት ችሎት ኢየሩሳሌም ውስጥ ታድሷል። ዛሬ ምሽት በቴላቪቭ አካባቢ በሚደረገው ሩጫ ምክንያት መንገዶች ይዘጋሉ። ስለዚህ ተመልካቾቻችን ቴላቪቭ ለመግባት ለመውጣት የምትፈልጉ ምሽት ላይ መጠንቀቅ አለባችሁ፣ መንገዶች ይዘጋሉ። የውጭ ሀገር ዜና፣ ሩሲያ እና ዩክሬን መካከል የሚካሄደው ጦርነት እንደቀጠለ ነው። ይህ በዚህ እንዳለ በጥቁር ባህር ላይ ያለውን የዩክሬንያን የንግድ መስመር ሩሲያ ዘግታ ነበር፣ እንደገና እከፍታለሁ እያለች ነው። በሌላ በኩል ደግሞ ከሩሲያ የተሰጠ መግለጫ አለ። ይኸውም የዩክሬን ጦርነት እንዳይኖር አስፈላጊውን ጥረት እናደርጋለን ተብሏል። ከሩሲያ በኩል ነው የተሰጠው መግለጫ። ሰሜን ኮሪያ ወደ ደቡብ ኮሪያ 23 ሚሳይሎችን እና 100 የመድፍ ጥይቶችን መተኮሷን የተለያዩ የዜና ምንጮች እየጠቆሙ ነው። ደቡብ ኮሪያም አጸፋውን መልሳለች። በአሜሪካ ዛሬ ሌሊት ወለድ ይጨምራል። ስለዚህም 5.5% እጅ ይሆናል ወለዱ። እንግዲህ ልብ በሉ 5.5 እጅ። እንግዲህ ሁኔታው አሳሳቢ ነው። ይህ በዚህ ላለ የሚድ ተርሞ የማዕከላዊ ዘመን የምርጫ ጉዳይ አሜሪካውያንን በከፍተኛ ሁኔታ እያወዛገበ ነው። ይፍታችን ኖቬምበር 8 ቀን ይካሄዳል። ተመልካቾቻችን እንግዲህ አበይትና ዋና ዋና ዜናዎቻችን ይመስላሉ። ማስታወቂያ እንወጣለን። ከማስታወቂያ ስንመለስ ዶክተር አብርሃም ንጉሴ ይጠብቀናል። በምርጫው ወቅት ቃለ መጠይቅ አላደረግነው ነበር፣ ምክንያትም አለው። አሁን ግን ምርጫው ከተጠናቀቀ በኋላ ና ውጤቱ ከተገለጸ በኋላ ምርጫውንና የእስራኤልን ፖለቲካ በማስመልከት ያለውን አስተያየት እንዲያብራራል እንጠይቀዋለን። ማስታወቂያ ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። አሁን ደግሞ መስመር ላይ ከኢየሩሳሌም ዶክተር አብርሃም ንጉሴ የቀድሞ ክኔሴት አባልና የዓለም አቀፍ የዜና ተንታኛችን ይገኛል። ጤና ይስጥልኝ ዶክተር አብርሃም። ጤና ይስጥልኝ አቶ ፋሲል፣ ተመልካቾቻችን፣ አድማጮቻችን። እንግዲህ በዚህ በብሔራዊ ምርጫ ወቅት ብዙ ጊዜም አላነጋገርንህም። በአለው የፖለቲካ ሽኩቻም ውስጥ ጥያቄዎችን አላነሳንልህም ነበር። አሁን ምርጫው ተጠቃልሏል። ትላንትና ምሽት፣ ትላንትና ሌሊት ውጤቱም ሙሉ ለሙሉም ባይሆን እየታወቀ ነው። የቀኝ ክንፍ ፓርቲዎች በጋራ በቀድሞ ጠቅላይ ሚኒስትር ቢንያሚን ናታንያሁ መሪነት መንግስት የማቋቋም እድል አላቸው። እንዴት ተዋለ? አዎ በትናንትናው እለት የተደረገው ብሔራዊ ምርጫ እውነቱ በመጀመሪያ ደረጃ በጥሩ ሁኔታ መጠናቀቁና በሰላም ማለቁ እስራኤል ሕዝብ ምን ያህል በፖለቲካውና በዲሞክራሲው እያንዳንዱን መብትና ግዴታ እንዴት እንዳወቀ ያሳያል። ምክንያቱም እያንዳንዱ የመሰለውን ያመነበትን መንገድ መርጧል። ስርዓቱም በሰላም ነው የተከወነው። የተደረገው ምርጫ እንግዲህ እንደምናውቀው የቀኙ ክፍል ለአራት አመት ጽኑ የሆነ መንግስት ማቋቋም የሚያስችል ውጤት ነው ያለው። አሁን እንዳለው ሁኔታ ማለት ነው። አሁን እንዳለው ሁኔታ እንግዲህ ከሁለት ቀን በኋላ ሁሉ ነገር ግልጽ ይሆናል ተብሎ ይጠበቃል። አዎ፣ ከነገም በኋላ ነገ ማታ ድረስም ሊታወቅ ይችል ይሆናል። ምክንያቱም የወታደሩና የውጭ ሀገር የመንግስት ሰራተኞችም ሆነ ይሄ ማታፎት ክፍሎት የሚለው እነሱ ሁሉ ገና አልተቆጠሩም። ያ ሁሉ ሲቆጠር ምናልባት በመንገድገድ ላይ ያለው የመሬጽ ፓርቲ አስፈላጊውን ቁጥር አግኝቶ ካለፈ 25,000 ድምጽ ይጎላቸዋል። 25,000 ብዙ ነው ግን ዶክተር አብርሃም? አዎ ብዙ ነው ግን ምናልባት ካገኙ አይታወቅም። ከወታደሩም ሆነ ከዚያ
በዚህ ሁኔታ ላይ እነሱ ካገኙ ከፍተኛ ለውጥ ነው የሚሆነው በጉሽ ወይም ደግሞ ኖ እንደሚሉት ከሆነ ምናልባት የሊኩድ ማለትም የቀኙ ክንፍ 62 63 ይሆናል እንጂ ከዛ በታች አወርድም ነው የሚባለው። ይሄም ቢሆን ምናልባት 61 62 ሊሆን ይችላል። ኦኬ እንደዚያ ሊሆን ይችላል። ምክንያቱም የሂሳብ ጉዳይ ነው። ሆኖም ባላድ እንኳን እንግዲህ ወዲህ ምንም ባላድ እንደማያልፉ ተረጋግጧል ተብሏል። አዎ አዎ እንደማያልፉ ግልጽ ነው። ይሄ ሁኔታ እንግዲህ የሚሰጠው ለበልኩድ መሪነት የቀኝ ክፍል የቀኙ መንግስት በጠቅላይ ሚኒስትር ቢንያሚን ናታንያሁ መሪነት 4 አመት የሚያገለግል መንግስት ይቋቋማል። ይሄ ውጤት እስከ መጨረሻ ከዘለቀ ማለት ነው። ይሄ ሁኔታ እርግጥ 3 አብይ ነገሮች ይሄንን ለውጥ ሊያመጡ ይችላል። እንደሚታወቀው ሁኔታ አንደኛ ያው ባለፈው የተደረገው ናታንያሁ ጋር አንቀመጥም በማለት ከአረቦች ጋር የተደረገው የመንግስት መዋቅር ይሄ ሁኔታ አንደኛ አረቦች በጣም ባንዲራ ይዞ መዞሩ ይሄ ሁኔታ ወጣቱን በጣም አስቆጣው። በአጠቃላይ ደግሞ ያው የሚያደርጉት አዳጋ ወጣቱ አናዶታል። የኑሮ ውድነት የዚህ አይነት ሁኔታና ያው በየአመቱ ደግሞ ምርጫ መሄዱ እነዚህ 3 ነገሮች ከአንድ ላይ ሲደመሩ ቁርጥ የሆነ ውሳኔ ህብረተሰቡ ወሰነ ማለት ነው። አሁን የቀኙን ክፍል ከፍ ያደረገው እንደሚታወቀው እነ በተለይ ቤንግቪር ከፍተኛ የሆነ እንቅስቃሴ ነው ያደረገው። ሽብር ፈጠራ በደረሰበት ቦታ ሁሉ ተደርሶ እየደረሰ ከፍተኛ ሁኔታዎችን ፈጠረ። በዚህ ምክንያት እንግዲህ ምናልባት ወጣቱ ነው በብዛት የመረጠው ይሄንን ሁኔታ የሚል ነው። አሁን ይሄ ሁኔታ በተግባር ላይ ሲይዙት እንዴት ይሆናል? ወጣቱ የተበቀውነን ያገኛል ወይ የሚለው ያ ሌላ ጥያቄ ነው። ግን ስለማግኘት ፖለቲከኞች ብዙ አጻጋ ወይም ደግሞ ብዙ ድራማ ሰርተዋል፣ ቲያትር አሳይተዋል ነው የምትለኝ ባጭሩ? አዎ በዚህ ሁኔታ ላይ ሆኗል። ሌላው የሻስ ባጭሩ አዎ ሻስ ካልተግምቱ የበለጠ አግኝተዋል። አሁን በ11 ላይ ነው የሚገኙትኝ። እነዚህ በአንድ ላይ ሆነው የቀኙን ካምፕ ወይም የቀኙን ቡድን ሊያሳድጉት ችለዋል ማለት ነው። ኦኬ ይሄን አጠቃላይ ሁኔታ ነው ትንተና የሰጠህን። ሰሞኑን ተመልሰን አንድ በአንድ እየገለጣጠን እንተነትነዋለን። እስቲ ወደ ህብረተሰባችን ጉዳይ እንለፍ። በአሁኑ ምርጫ 2 ከህብረተሰባችን አብራክ የወጡ ተወዳዳሪዎች ናቸው የተመረጡት። በአሁኑ ወቅት የአዲስ ገቢዎች ጉዳይ ሚኒስትር ፕሪና ታመኑ ሸቴ ፓርቲያቸው በመከላከያ ሚኒስትሩ የሚመራው ፓርቲያቸው ከሊኩድ ፓርቲና ከቀኙ ክንፍ ጋር አንሄድም የሚል መግለጫዎችን አውጥቷል። በአንጻሩ በጽዮኑ ታዳቲት በተሰኘው ሃይማኖታዊ ጽዮናዊ የተሰኘው ቀኝ አክራሪ ፓርቲ ውስጥ የሚገኘው ሞሼ ሰለሞን 14ኛ ተራ ቁጥር አለ መግባት ሁኔታው የተረጋገጠ ነው ይባላል። ትላንትና ምሽት ማነጋግረን ነበር። ዶክተር አብርሃም ህብረተሰባችን የተለያዩና ብዙ ችግሮች አሉበት። ትምህርትን ብንወስድ ማሽካንታን፣ ቤትን፣ ኢትዮጵያ የቀሩትን ወገኖቻችንን በማስመልከት እንዴት መፍትሄዎች ሊገኙ ይችላሉ? እስካሁን ድረስ ለምሳሌ የአዲስ ገቢዎች ጉዳይ ሚኒስትር ፕኒና በመኖሯ በተቻለው ያህል እንቅስቃሴዎች ሁሉ ተደርገዋል። ከእንግዲህ ወዲያስ ፕኒና የጥምሩ መንግስት ውስጥ ካልገባች፣ እርግጥ ሞሼ ሰለሞን የጥምሩ መንግስት ውስጥ ይገባል፣ ግን በተለይም የወገኖቻችን ጉዳይ በማስመልከት ያለው አመለካከት እስካሁን ድረስ ግልጽ አይደለም። እንዴት ነው እነዚህ ሁኔታዎችን ህብረተሰባችን የሚቋቋመው? ባጭሩ እንግዲህ የኢትዮጵያ የቀሩ ወገኖቻችን ሁኔታ በእውነቱ በአንደኛ ደረጃ የምንመለከተው ሁኔታ ነው። እኔ በበኩሌ በዚህም ምክንያት በምርጫው ወቅት ላይ ብዙም የሆነ ተሳትፎ አላደረግኩም። ስለዚህ አሁን ያለው ሁኔታ ምንድን ነው? እኔ እስከማውቀው ድረስ
ይሄን ያሁን ያለው መንግስት ያመጣው 1458 ሰዎች የመጡት ከ3000 ከተወሰነው ገና 1500 የሚሆኑት ገና አልመጡም። ያው ተፈቅዶላቸዋል ግን ገና አልመጡም። ሆኖም 1000 የመጣውን ነው መንቆጥረው። 1458 በዚህ አሁን በሚለቀው መንግስት መጥቷል። ግን ይሄ ውሳኔ የተወሰነ በ2015 ከተወሰነ ነው። በፊት መወሰኑን አይደል? አሁን ወደፊት እንዴት ነው መናየው ነው እኮ አሁን ገብቶኛል። ስለዚህ ይሄን የወሰነ መንግስት ነው አሁን የሚቋቋመው። ስለዚህ በናታንያው መሪነት ነው የተወሰነው ያ መንግስት፣ እኔም ነበርኩበት። አሁን እንግዲህ እኔ እንደማምነው ከሆነ ያ የወሰነውን መንግስት ሌላው እንኳ ሲፈጽመው እነ ናታንያው የማይፈጽሙበት ምክንያት አይታየኝም። ግን እኮ እንደሚባለው ላቋርጥና ይቅርታ ዶክተር አብርሃም፣ አንተ ለምሳሌ በአሁኑ ምርጫ ተወዳዳሪ ሆነህ አልቀረብክም። በመጨረሻ ላይ በአሁኑ ወቅት እንደምንሰማው ከሆነ በሊኩድ ፓርቲ የዚህ የአዲስ ገቢዎችን የመጣት ሁኔታ የሚቃወሙ ብዙዎች ጣልቃ ገብተዋል። አሁን በምርጫው እንደረገው ላይ ከፍተኛ ቅስቀሳ ያደርጉ ነበር። ከጀርባቸውም ደግሞ የተለያዩ ድርጅቶች አሉ፣ ይህንን የአዲስ ገቢዎችን ሁኔታ ማለት ወገኖቻችን መምጣት የሚቃወሙ። ይህን እንዴት ነው መቋቋም ይቻለው? አንደኛ ነገሩ ቀላል ነው እያልኩ አይደለም። ምንጊዜም ቢሆን ትግል ነው የሚጠይቀው። እኛ በራሳችን መተማመን አለብን። በአላማችን ከአላማችን እንቀስቀሳንል አንድነታችን አጠናክረን ህዝቡን አደራጅተን ትግላችን ምንጊዜም ቢሆን እንቀጥላለን። ይሄ የሚለቀውን መንግስትም ያለ ሰላማዊ ሰልፍ አልወሰነም። አሁንም ደግሞ የሚመጣውን መንግስት ደግሞ ያለ ሰላማዊ ሰልፍ እንደማይወስን ይገባኛል። ይሄንን ሁኔታ እንታገላለን። እነዚህ ሰዎች በምርጫው ውስጥ ጣልቃ ገቡ የሚባሉት ሰዎች የነሱ ሁኔታ እንግዲህ ለወደፊቱ የምናየው ሁኔታ ነው። ምክንያቱም እኛ ዝም ምንል ሰዎች አይደለንም። ከፓርቲው ውስጥ ያሉትኝ ከመንግስት ውስጥ ያሉ ጓደኞቻችን ዝም የሚሉ አይደለም። ስለዚህ ትግል ነው፣ እንታገላቸዋለን። ምናልባት በፍርድ ቤት ሄደው ያልተሳካላቸው ሰዎች አሁን በፖለቲካ በኩል ለማስቀየር ጀሌ ሆነው ቀርበዋል። ግን ምንም የሚረዳ ነገር አይመስለኝም። ይታገሉናል፣ እንታገላቸዋለን፣ እንደተለመደው እናሸንፋቸዋለን። ስለዚህ ጀሌነታቸው ደግሞ ጊዜያዊ ነው፣ እስከ ትናንትና ድረስ ነው። እንግዲህ ከትናንትና በኋላ አብቅቷል ነው እንትለው። እንግዶች ናቸው። ጀሌያቸው ሰው ይመለሳሉ። ከዚያ በኋላ በፓርቲው ውስጥ ያለውን ጨዋታ እኛ እንጫወተዋለን፣ ችግር አይኖርም። ሆኖም ግን ይሄ ሲሆን እንዲሁ ዝም ብለን አይደለም፣ ቀላል አይደለም። ህብረተሰባችን የጠበቀ ትግል ይጠብቀዋል። ይሄንም ትግል ደግሞ ፕሮግራምም ሆነ አጀንዳዎችን ቀርጸን ተቀምጠናል። ስለዚህ በእንደዚህ ያለ ሁኔታ እንታገለዋለን። አንደኛ እነዚህ ሰዎች የፓርቲ አባል አይደሉም። አሁን ጀሌ ሆነው የመጡት ማለት ነው። የፓርቲ አባል አይደሉም። ለወደፊቱ የፓርቲ አባል የመሆን መብታቸው የተጠበቀ ነው። የሆኑም ያሉ መሰለኝ፣ የሆኑም ፓርቲ አባል ነን የሚሉም አሉ መሰለኝ። በወሬ አዎ። ግን ይሄ ሁኔታ አለ። ስለዚህ ግድ የለም ይሄንን ሁኔታ አልኩኝ፣ የምንወስነው የእኛ ጽናት ነው። ጉዳዩ የሚወሰነው የእኛ ጽናት ነው፣ የህዝቡ አንድነት ነው። ህዝቡ እነዚህ የኢትዮጵያ የቀሩ ወገኖቻችን ለወገኖቻችን እንታገላለን ብሎ ጽናት እስካለውና አንድነቱን ጠብቆ እስከሄደ ድረስና ለዓላማው እስከ መጨረሻ እስተታገለ ድረስ ምንም ያን መንግስት ያቋቁም በትግላችን እናስወስነዋለን። ይሄ ነው እኔ የማምነው መንገዱ። ዶክተር አብርሃም ንጉሴ፣ ዛሬ ጀመርን እንጂ አልጨረስነውም። በተለይ ፖለቲካውን ትንተና በማስመልከት ውጤቱን ካወቅንም በኋላ የፖለቲካ ትንተናህን በጥብቅ እንፈልገዋለን። የስራ ልምድህን ስለምንፈልግ ስለ ክኔሴትም ስራ ልናነጋግር እንፈልጋለን፣ እናነጋግራለን። በጣም አመሰግናለሁ። አመሰግናለሁ አቶ ፋሲል። ክቡራትና ክቡራን ተመልካቾቻችን ማስታወቂያ
ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። እንግዲህ ትላንትና ሁላችሁም እንዳያችሁት እንደተመለከታችሁት ልዩ የምርጫ ዝግጅት ይዘን ቀርበ ነበር። በትላንትናው ዝግጅት ላይ የተሳተፉትን ሶስት ባልደረቦችን ያው በቋሚነት ብዙ ጊዜ የሚሳተፉ ናቸው። አሁን እንደገና ይዣቸው ቀርበ ያለው የቀድሞ የክኔሴት አባል እና የዜና ተንታኛችን አቶ ሽሎሞ ሞላ፣ ጤና ይስጥልኝ። ጤና ይስጥልን ፋሲል፣ ጤና ይስጥልን ኦረህዲን ይስሐቅ ደሴ፣ እንዲሁም አቶ ጋቢ። ጤና ይስጥልኝ የህግ ጠበቃ ይስሐቅ ደሴ። ጤና ይስጥልኝ ፋሲል፣ ሽሎሞ፣ ጋቢ። ጤና ይስጥልኝ ጋቢ ከሃይፋ። ጤና ይስጥልኝ ፋሲል። ጤና ይስጥልኝ ጠበቃ ይስሐቅ ደሴ። ጤና ይስጥልኝ አቶ ሽሎሞ። ኦኬ፣ በጋቢ ልጀምርና እንደው የሰላሳ ሰከንድ ያህል መግቢያ ሰጠኝና ከዛ ወደ ውይይት እናልፋለን። እንግዲህ ከተወሰኑ ድምጾች በብዙ ሺህ ናቸው ግን የተወሰኑ የሚባሉ ድምጾች በስተቀር የምርጫ ውጤት ግልጽ እየሆነ ነው። ብዙዎች እንደሚሉት ከሆነ የቀድሞ ጠቅላይ ሚኒስትር ቢንያሚን ናታንያሁ ተመልሰው ባልፉር ወይም የጠቅላይ ሚኒስትሩ መኖሪያ ቤት ይገባሉ ይባላል። እንዴት ነው ያለው ሁኔታ? እንግዲህ ይህ አሁን በተረጋገጠ ሁኔታ እየታየ ያለበት ሁኔታ ነው ያለ ጠቅላይ ሚኒስትር የድሮም ጠቅላይ ሚኒስትር ቢንያሚን ናታንያሁ የሚደግፉ 65 የክነሴት መቀመጫ ወንበር እንዳላቸው ይሄ ግልጽ ሆኖ መጥቷል። በእርግጥ ማዕተፎት ክፍሎት ወይም ደግሞ ድርብ ፖስታ በመባል የሚታወቀው በእስር ቤት ያሉት የወታደሮች እና ሌሎች የዲፕሎማሲ ድምፅ ያ መታየት እና ሌሎችም ደግሞ በሁሉ ድምፅ ከሚሰጥበት የድምፅ መስጫ ጣቢያ ያልመረጡ የእነሱ በአጠቃላይ ይቆጠራል። ያ በሚሆንበት ጊዜ ያ ብዙም ለውጥ የሚያመጣ መስሎ አይታይም። ሜረጽ አሁን ያለችበት ሁኔታም በጣም አደገኛ ቦታ ውስጥ ስለሆነ ከገደቡነን ወደ ክነሴት የሚያስገባውን ገደብ ከዚያ 3.19 እንደሆነ ነው። በእርግጥ እንግዲህ ወደ 20 ሺህ ምናምን ድምፅ ያስፈልጋቸዋል። ያን የሚያገኙ ከሆነ ምናልባት ሊያልፉ ይችላሉ። ካላለፉስ እንደገናም የሰራተኛው ፓርቲ ሚፍለጌት አቦዳም እንደዚሁ የእነሱ ጉዳይም ብዙም የሚያስደስት አይደለም። የእነሱ ከእነሱ ላይም ስጋት አለ። በቀኝ በኩል በተለይ የድሮ ጠቅላይ ሚኒስትር ቢንያሚን ናታንያሁ በትናንትናው ዕለትም ያሰሙት ንግግር አሸንፍ በጣም በጥሩ ሁኔታ በተሳካ ሁኔታ አሸንፈናል የሚል ሁኔታ ነው እንግዲህ ትላንት ያስተላለፉት። ግን እስከ መጨረሻው ውጤቱን እንጠብቅም ብለዋል እኮ። አዎ እንግዲህ ውጤቱን አላደለ ፎርማል የሆነ ውጤት እስኪመጣ ድረስ ያን መጠባበቅ አለ። በእኛ በኩል ግን ያው አሸንፈናል የሚል ድምፅ ነው እንግዲህ ያሰሙት። አሁን በኋላ ያለው ምንድን ነው? አንደኛ መንግስት ማቋቋም በዛሬው ዕለት እንመለሳለን። ቆይ እዚህ ላይ ዝርዝሩ እስከ መግባት ይቅርታ ስላቋረጥኩ እንመለሳለን። ከዛ ፊት ወደ ሽሎሞ ከማለፌ በፊት ይስሐቅ፣ የህግ ጠበቃ ይስሐቅ፣ በተለይም ህግጋትን በማስመልከት ነው የተለያዩ መረጃዎችን ትናንትና ማታም ሲሰጠን ያመሸው። የህግ ጠበቃ ይስሐቅ፣ አሁን የተቀረው ድምፅ ቁጥሩ 450,000 475,000 ይሆናል ይባላል። የተቀረው ድምፅ ለውጥ ሊያመጣ ይችላል ወይ? አዎ፣ ለምን ብትለኝ፣ አንደኛ አንድ ፓርቲ ለወንበር ለማግኘት አሁን የሚያስፈልገው ቢያንስ 137,000 ድምፅ ያስፈልገዋል። አንድ ወንበር አሁን ከቆጠር ነው ያው በአሁኑ ባለው ሂሳብ ለአንድ ወንበር 37,000 የድምፅ ብዛት ያስፈልጋል። እና 400ውን በ37,000 ካካፈልከው ከስድስቱ ወንበር በላይ አለ ማለት ነው። ኦኬ። ሜረጽ አሁን የቀራት አኹዘ ኻሲማውን ለማለፍ ወደ 7,000 ብቻ ነው የቀራተኝ። 25,000 ሲባል ነበር 25,000 ሲባል ነበር እስከ ሁለት ሰዓት የነበረው ድምፅን ካሰብ ነው ቅራኔው ያው 7,000 ብቻ ነው ያለው አሁን ሳለችው 3.1 አሁን አለ። ኦኬ ኦኬ። ብዙም አይደለም አሁን የቀረው ወደ 25% ብቻ ነው። እሱን 25% መታየው እንዴት ነው ማከፋፈል አለበት? 0.25 ማለት ነው። 25% ሳይሆን 0.25 ማለት ነው።
አዎ ግን ቁጥሩን ስታየው እኮ 7000 ብቻ ነው የቀራቸው። 7000 ሰው ነው 25000 ድምጽ ሳይሆን 7000 ብቻ ነው የቀራቸው። ባላደም ብዙም አይደለም ቀራያቸው። እና የቀረውን ቁጥር ስናየው እነሱን የሚመርጠው ድምጽ የበለጠ ከሆነ ሁኔታው ሊቀየር ይችላል። ኦኬ እና ይሄንን ሂሳብ ውስጥ አስገባታል። ምክንያቱም አሁን ካውንት ተቆጠረው 97% ብቻ ነው መምረጥ ከትልካላቸው እና ይቀራሁን ከ300 እስከ 400 ከምናምን ሺ ይቀራል ማለት ነው። እና ያንን ስናስበው ያው አሉ ገና ወደ ከ6 እስከ 8 ወንበሮች የሚያስገቡ የቀድሞ ክሌስ ታባል አንተ ደግሞ በፖለቲካው ሰፊ ልምድ ያለነ ባንድ በኩል ሰሞኑን ስናገር እንደነበረው አረቦች በኩል የድምጽ መስጠቱ መጨመሩ ተረጋግጧል። ብዙ መርጠዋል ግን የድምጽ መጨመሩ አንድ ፓርቲ ተንደርድሮ እንዲወድቅ አድርጎታል ለጊዜው ማለት ነው። ከዛ በተጨመረ ደግሞ የሜሬስ ፓርቲም በዚህ ጉዳይ ላይ ተጎድቷል። የሜሬስ ፓርቲ ለመጀመሪያ ጊዜ መስለኛል በታሪኩ እስከማስታውሰው ድረስ ያለውን ተጨባጭ ሁኔታ አቶ ይስሐቅ እንደሚለው ሊሆን ይችላል። እስቲ ቀጥል። በመጀመሪያ ደረጃ ጠበቃ ይስሐቅ ደሴ ያለው ሊሆን ይችላል ግን ምን ያህል ቦታ መስጠት አለን ለዚህ ሁኔታ የሚለው ነው ስንመለከተው፣ እኔ ባላድም መረጽም ላይ አደገኛ ቦታ ስላሉ ያልፋሉ የሚለው ግምት በጣም የመነመነ ነው ብዬ ነው የማስበው። ያ ማለት ምን ማለት ነው? ሁለቱ ፓርቲዎች ካለፉ አውቶማቲካሊ ቢንያሚን ነታንያሁ ከ57 እና 59 ይወርዳል ማለት ነው። እንደዚህ እስከዚህ ድረስ ምክንያቱም ባላድ 4 መረጽ 4 8 ማለት ነው እስከ 65ቱ በእርግጥ ይከፋፈላል። ብዙ ጊዜ ግን የሚወርደው ወደ ቀኝ ፓርቲዎች ነው ሊወርድ የሚችለው እና ወደ ታች ሊወርድ ይችላል። ስለዚህ እኔ እንደሚመስለኝ ከሆነ እኔ በእርግጥ እስከ መጨረሻ ላይ መታየት አለበት ውጤቱ። በአጠቃላይ ግን አረቦች እንዲያውም ለምሳሌ በቁጥር በምናይበት ጊዜ ባለፈው ምርጫ ራም እና ራም 6 ምሽተፈት ማለት 4 ምሽተፈት 6 ማለትም እነሱ አሁን የነበሩት 10 ቦታ ነበር። አሁን ምናየው ሁለቱ ፓርቲዎች 10 አግንተዋል። ባላድ ካለፉ 14 ሆኑ ማለት ነው። ባላድም እንኳን ባያልፉ እንደ 3 ቦታ እንኳን እንዳላቸው አድርገን ብናስበው ህዝቡ የሰጠው ድምጽ የ13 የክነሴት አባል ድምጾችን ሰጥተዋል ማለት ነው። ስለዚህ አረቦች ያሳዩት ተሳትፎ በጣም ጥሩ ነው። የት ላይ ነው ግን የነሱ ቅሬታና ጨዋታውን ያበላሹት? ሶስቱም ፓርቲዎች ካንድ ላይ እንደመስራትና በጋራ እንደመስራት ባንድ ላይ ሆነው እንደመሄድና 16 እና 15 ቦታ እንደማግኘት አሁን ያደረጉት ክፍፍል ይሄን ውጤት አመጣው። አንዱ ሁለተኛው ደግሞ ለዚህ ምርጫ ውድቀት ያመጡት የቻሉት የአረብ ተወካዮች ናቸው። ለምሳሌ የሜረስ ተወካይ መንግስቱ እንዲወድቅ አድርጋለች። የራም ተወካይ የሳክኒን ሮሻ ይሮናል ብሎ ባደረገው ጥረትና በኮሊሽኑ አባልነቱን ስላላሳየና የፖለቲካ ኪሳራ ስላመጣባቸው እኔ እንደሚመስለኝ ከሆነ ይህ ምርጫ ላይ አሁን የተደረገው እንዴት ነው ቀጥታ የዚህን ውድቀት ለምሳሌ መረጽ ነው የተሸከመች ያለችው ያና ሚራም ሚካኤል ሁለቱ ፓርቲዎች ማለትም በጠቅላላ ስንመለከተው የያኢር ላፒድ መሪነት ውድቀት ነው። ጥሩ እየመራ ነው ስለ አልነበረም እንዴ? ጥሩ እየመራ ነው ስለ አልነበረም? ቆይ ኖ ያውልኝ ቢንያሚን ናታንያሁ እንኳን ደህና መጣ አቶ ሽሎሞ እንኳን ደህና መጣ። ያውልኝ እኔ ምን መሰለህ ልዩነቱ አቶ ጋቢ፣ እኔ ዝም ብዬ አይደለም የምናገረው ከሆነ በኋላ ያለውን ስህተት ማሳየት ነው እንጂ አይኔን ጨፍኔ ናታንያሁ አልልም ወይም ላፒድ አለ። ለማንኛውም አሁን በምናይበት ጊዜ ውጤቱን በምናይበት ጊዜ የሰራተኛው ፓርቲና መረጽ ካንድ ላይ መሄድ ነበረባቸው እያልኩ በዚህ በመድረካችንም ሁሌ ስናገር ነበር። አደገኛ ነው ለነሱ ለሁለቱም ፓርቲዎች ስንል ነበር። በዚህ ሰዓት ውስጥ አሁን ይህን ሁኔታ ተግባራዊ ሊያደርግ ያቻለው የያኢር ላፒድ ነው። የያኢር ላፒድ እንደምንም ብሎ አንድ ማድረግ ነበረባቸው፣ የፖለቲካ ስራ መስራት ይገባው ነበር። ሌላው ደግሞ ቤኒ ጋንጽና ላፒድ ያሳዩት ፉክክር የሁለቱ መፎካከር ለምሳሌ በተለይ የመሐከልና የግራ ክንፍ ደጋፊዎች የማይወዱት አካሄድ የተደረገው። ስለዚህ የነ ቢንያሚን ናታንያሁ ግሩፕ በጣም ጠንክሮ ከአንድ ላይ ሆኖ ሆሞጌን ሆኖ በሚሄዱበት ጊዜ ከሴንተር ሌፍት በግራ በኩል ያሉት ግን ተበታትነው እርስ በራሳቸው ድምፅ ፍለጋ ነው እንጂ እንዴት ሊሆን ይችላል የሚለውን ሁኔታ ጠለቅ ብሎ ያስቡበታል። ስለዚህ እኔ የኔ አመለካከቴና አስተሳሰቤ አንድ ነው።
የእስራኤል የዲሞክራሲ ሀገር ናት። ውጤቱ አይተነዋን፣ ህዝቡ ድምፁን ሰጥቷን። አሁን የግራ ክንፍ የክነሴት አባላቶች የሚመሩት መንግስት ለቢንያሚን ናታንያሁ ሰጥተው ጥንካሬያቸውና ኦፖዚሽንነታቸውን በተግባር ማሳየት አለባቸው፣ ህዝብን ማገልገል አለባቸው። ስለዚህ ያ ሲባል እንደገና ሪስታርት መደረግ አለ። በእኔ በኩል ፍሌጌታ ሞዳይ ሰራተኛው ፓርቲና መሬት ስራቸውን ጨርሰዋል። አሁን መደረግ ያለበት እንደገና ወይ አዲስ ፓርቲ መመስረት አለበት፣ ወይ ደግሞ እነ ቤኒ ጋንጽ እንደገና እንደ አዲስ ፓርቲውን አቋቁመው አጠቃላይ በቀኝ ከግራ ከክንፍ ያለውን ማህበረሰብና ፓርቲዎች እንደገና እንደ አዲስ ማዘጋጀት አላቸው። ስለዚህ ነገሩን በአጠቃላይ ለማጠቃለል ሲባል ቢንያሚን ናታንያሁና ሳራ ናታንያሁ አሁን እነሱ አበባ መላክ ያለባቸው ለአረብ ፓርቲዎችና ለምፍለገት አቦዳ እና ለሜሬጽ ነው አበባ መላክ ያለባቸው። ምክንያቱም እነሱ ያደረጉት የፖለቲካ ጨዋታ በቃ የላሸቀ የፖለቲካ ጨዋታ ስለሆነ ተመልሰው ቢንያሚን ናታንያሁ መጥቷል። ያ ማለት ምን ማለት ነው? ለጋቢ ደግሞ ሜሬጽ እና ባላድ ቢያልፉ ኑሮ የጠቅላይ ሚኒስትር ናታንያሁ ጠቅላይ ሚኒስትር መሆን አይችልም ነበር። ስለዚህ ያን ሊሆን የቻለው ያጋጠማቸው የፖለቲካ ኪሳራ ሚራ ሚካኤሊ ለምሳሌ የሜረት ሰራተኞች አባላት ኑና ባካችሁ አንድ ላይ እንሁን አንድ ላይ ብቻችን ስንሄድ ውጤታማ እንሆናን ተብሏል። እንዲያውም አሁን ምፍለጌታ ቦዳም ላያልፎም የሚችሉበት አጋጣሚ አለ እየተባለ ጥርጣሬ ሁሉ አለ። ይሄ ነው ነገሩ። እስቲ ወደ አሁን ደግሞ ለሁላችሁም ወደ ኢስሐቅ ጋር ስመለስ ሌላ ጥያቄ አለኝ፣ ግን ለሽሎሙና ለጋቢ ደግሞ ኢስሐቅም ከፈለገ መመለስ ይችላል። የምጠይቀው ጥያቄ ህብረተሰባችን ተጨባጭ ሁኔታ ምርጫው ተጠቃለለ፣ ትላንትና ማታም ያነሳው ጥያቄ ነው። አሁን ባለው ሁኔታ የህብረተሰባችን ተጨባጭ ሁኔታ ምን አይነት ደረጃ ላይ ሊደርስ ነው? በተለይ ሚኒስትር ሆና የቆየችው እህታችን ፕኒና ታመኑ እሸቴ ፓርቲ ወደ ጥምሩ መንግስት ወደሚቋቋመው መንግስት አንቀላቀልም፣ ተቀናቃኝ ፓርቲ እንሆናለን ያለው ጋቢ በመጀመሪያ አቶ ሽሎሞ ያለውም አለ የግራ ክንፍ የሚባለው ሁኔታ እኔ የት እንደመጣን ያላውቀውም። እስካሁን ድረስ የግራ ክንፍ ነን ብለው ሆዳቸውን ነፍተው ደረታቸውን ነፍተው ሲሄዱ የነበሩ ሜረት ፓርቲ ብቻ ነው የነበሩ። ሌሎቹ በሙሉ ግራ የሚባለውን ራሱ መስማት አይፈልጉም። ስለዚህ ያው የቢንያም ናታንያሁ ተቃዋሚዎች ነው የነበሩ። በተቃዋሚነት ደግሞ አንድ ሰው በጥላቻ እንደ አጀንዳ አድርጎ በሚሄድበት ጊዜ አቶ ሽሎሞም እንዳለው ያው ራሱን ነው እንጂ ሌላውን ሰው ማየት አይፈልግም። ለዚህም ነው እንግዲህ እነሱ በደንብ ተደራጅተው አልሄዱም። መጨረሻ ላይም ያው በተናጠል ክፍሎች ወድቀዋል ማለት ነው። ሌላው እንግዲህ በእኛ ማህበረሰብ በኩል በምንመለከትበት ጊዜ አሁን ህብረተሰቡ ይህንን ውጤቱን ከሰማ በኋላ ያው ትንሽ ወዴት የት ይደርሳል የሚለው ሁኔታ በማጣራት ላይ ያለበት ሁኔታ ነው ያለ። በዛሬው ዕለት አንዳንድ የወይዘሮ ፕኒና ታምኖ እሸቴ የእሷም አንቀሳቃሽ እና ህዝብን ሲያነቁ የነበሩ እነሱ ጋርም ተነጋግሬ ነበር። ምን ይሆናል በሚለው ላይ እስካሁን ድረስ ምንም አይነት ንግግር እንዳላደረጉ ነው። የማህኔ ማምላክቲ ፓርቲ እነሱ እኛ ወደ ተቀናቃኝ ፓርቲዎች እንጂ ከጥምር መንግስት ውስጥ አንገባም የሚል ድምዳሜ በዛሬው ዕለት ተገናኝተው ይህንን አስቀምጠዋል። እንደዚያ ከሆነ ደግሞ ያው ሚኒስተር ካልሆኑ ስራ ወይም ደግሞ በመንግስት በጥምር መንግስት ውስጥ ካልሆኑ ሌላ የተለያዩ ስራዎችን ለማስፈጸም በጣም ይከብዳል። የፓርላማ አባል ሆኖ በጣም ነው የሚከብደው የሚያስፈልጉትን ውሳኔዎች ለማስወሰን ለህብረተሰባችን ማለት ነው። በአጠቃላይ ስናየው ግን ወደፊት ምን ይሆናል፣ ምን አይነት መንግስት ይቋቋማል? ምናልባት አሁን ሁሉም አጥር የሚያጥረው እኔ አልገባም እያለ የሚለው ምናልባት ሊገባም ይቻላል። ስለዚህ ወደፊት የምናየው ጉዳይ ነው የሚሆነው። ኦኬ፣ ኢስሐቅ ወደ አንተ ልመለስን። ይኸውልህ ፋሲል፣ እኔ ትልቁ ድክመት የነበረው የፓርቲዎች ድክመት ምንድን ነው? እርግጥ ቢቢን አንፈልግም ሲሉ ለምን እንዳልፈለጉ መናገር ነበረባቸው። ቢቢን አንፈልግም ያሉበት ምክንያት አለ። ቢቢን አንፈልግም ያሉበት ምክንያት የሰላምና የጸጥታ ጉዳይ ብቻ ሳይሆን ለሰው ያለው አመለካከት፣ የማህበራዊ ጉዳዮች እንዴት እንደሚመለከት፣ የኢኮኖሚውን ጉዳይ እንዴት እንደሚመለከት፣ ያ ሁሉ ሂሳብ ላይ ተወስዶ ነው። ግን
በፕሮፓጋንዳቸው ላይ ግን ይሄን ነገር ለሰው ማስተላለፍ ሰው ቆያ ቃል ሰው ያ ቃል እነሱ እኮ የሚሉት ይሄን ብቻ አይደለም ያው ፍርድ ቤቱን ጉዳይ ያለ ሁሉንም ሲናገሩ ነበር አይደል እንዴ ኢስሐቅ የፍርድ ቤቱ ጉዳይ አንድ ጉዳይ ብቻ ነው ግን አሁን እሱ ለምሳሌ ለሽማግሌዎች ያለው አመለካከት እንዴት እንደሆነ ለድሃዎች ያለው አመለካከት እንዴት እንደሆነ የቀኙን ክንፍ በሙሉ ስትመለከት ለምሳሌ ሀደፈም ተከንት የሚጥረውን ጉዳይ ለምሳሌ ብንወስደው የቀኝ ክንፍ ይህንን የሚቃወም ይህንን የሚነቅፍ ነው የኛ ሰው ደግሞ ሀደፈም ተከንት የሚያስፈልገው ጉዳዮች አሉ ያ ሁሉ ማለት አለበት ዘረኝነት ነፃ አንድነት እኩልነት ያ በሙሉ የቀኝ ክንፍ የሚመለከተውና የግራ ክንፍ የሚመለከተው አንድ አይደለም ሁሉ እውር ሆነ የምናየው ምንድነው የሀገራችን ደህንነት እንዴት ነው የሚጠበቀው የሚለው ጥያቄ ብቻ ነው የሚነሳው ህዝቡም የሚመርጠው ለዛም ብቻ ነው ግን ማን ነው ለኛ ትምህርት ለኛ የልጆቻችን እድገት የኢኮኖሚያችን መሻሻሉን ሁኔታ አንስተው አይወያዩበትም ሚፍለገታ ቦታም ስንመለከታቸው ይህንን ነገር ለህብረተሰቡ ማሳመንና ማስተላለፍ አልቻሉም አማካዳ ማምላክ እንደዛው ነው ለህብረተሰቡ ማሳመን የቻለችው ግኔና ብቻ ነች የኛ ህብረተሰብ እውነትም ሆ ብሎ ወጥቶ መርጧታል ይሄንም እናየዋለን በኋላ ነው ይሄን እንደምንሰማው ከሆነ ወደፊት ታውቃለህ ሲባል ነው ከየሰማው ከመካኒያ መብላክቲ የታመኑ ዜና ምንጮች እንደተቆሙ ይቆነ ከህብረሰባችን የፈለጉትን አግኝተዋል ሌላው አልመረጣቸው እንጂ ህብረሰባችን የሰጠውን ድምጽ በደስታ ነው የተቀበሉት ልክ ነህ እንደውም መሰለኝ ከሳር ጋር ከጅቦን ሳር ጋር መጣመራቸው ያላቸውን የሪዮት ዓለም አዛብቶባቸዋል እና ለወደፊት ማሰብ ያለባቸው ምንድነው እነሱ ለህብረተሰቡ ምረጡን ብለው በሚቀርቡበት ጊዜ ለምን እንዲመርጧቸው እንደሚፈልገው ማሳመን አለባቸው የኢኮኖሚ ጉዳይ የማህበራዊ ጉዳይ የኩልነት ጉዳይ የፍርድ ቤት ጉዳይ የሰላም ጉዳይ የጸጥታው ጉዳይ መቅረብ አለበት ሁሉም ደግሞ ነበር የመከኛ ማምላክ በተለይም የነበረችው ፕሮፓጋንዳ ልኩን የማይጠብቅ ነበር ይፍረገታ ወደም ደዛው ናቸው ያየዋቸው ያሳምኑኝ አልቻሉም እና ያው እንግዲህ የህብረተሰቡን ጉዳይ ካየን ደግሞ ማወቅ አለብን ሽሎሞ ይያለ ሽሎሞ ለህብረተሰቡ ታግሏል አብርሃም ለቁጥም ይያለ ይሄንም ታግሏል ፍኔና ይያለሽ እንደ ጥይት እንደነበር ሆና ታግላለች አሁን ግን አልኩኝ የኛን የህብረተሰብን ጥቅም የሚያስጠብቅልን አለ ብዬ ማመን አልችልም እርግጥ ሞሸ ሰለሞን ሲገባ ያለው አቋም እንዴት እንደሆነ አላውቅም ግን የኛ ህብረተሰብ ስንመረከት ዘረኝነትን የትምህርትን ጉዳይ የስራ ጉዳይ የዩኒቨርሲቲ ጉዳይ ያ ሁሉ ሊያሳስበን ይገባል እና ህብረተሰቡ ማሰብ ያለበት እንዴት ነው የኛ ህብረተሰብ እንዴት ነው የሚያድገው ዘረኝነት እንዴት ነው የምንዋጋው ልጆቻችን እንዴት ነው እኩልነት የሚያገኙት ዩኒቨርሲቲ ተምረው እንዴት ነው ስራ የሚያገኙት የሚለውን ጉዳይ ማጥናትና ማሰብ ነበረባቸው ኦኬ አላሰበም ሽሎሞ ህብረተሰባችን ጉዳይ ከዛሬ ጧት ጀምሮ እንዴት ነው የምትመለከተው ያውሌ በመጀመሪያ ደረጃ ህብረተሰባችን በተመለከተ ወንድሜ ጠበቃ ይስሐቅ ደሴ እንደተናገረው እኔ እንደመስለከውን ፊልና የተቻላትን ያህል ጥረት አድርጋለች ማህበረሰቡም ያደረገችውን ጥረት መልሶላታል ማለት ይቻላል እሱ አሁን ማድረግ ያለባት በተቃዋሚ ፓርቲዎችም ሆነ የህብረተሰባችን ህልውና የምታስከብርበትን መንገድ ትቀጥላለች ብዬ ምናለው ምንም ጥርጣሬ የለውም በዚህ ግን ያ በቂ አይደለም ለምሳሌ ሌሎች አሁን የሊኩድ ፓርቲ ዶክተር ጸጋ ፋንታሁን አሐሳላሳ ሰባተኛ ቦታ ነበረች አሁን ሊኩድ የተቀበለው 31 32 ነው 32 ከዛ አዎ 32 ነው ማለት የአምስት የክነሴት አባ ቦታ ተጣለ ኮግኖር በርጊ በሚለው ሷት ገባለች አትገባም ከገባችስ ምን አይነት ቦታ ነው የሚሰጣት ሚኒስተር ትሆናለች ወይስ የባዳ የኮሚቴ መሪ ትሆናለች ምን አይነት ተጽዕኖ ፈጣሪ ልትሆን ትችላለች በዚህ መሐከል ማለት ነው ሌላው ደግሞ እኔ ከጠበቃ ይስሐቅ ደሴ ካለው መጨመር የምፈልገው ለምሳሌ የነ ቤኒ ጋንጽ ፓርቲ ፕሪና በግብ ለህብረተሰባችን ይህን አርጊያለሁ ይህን አርጊያለሁ ይህን አደርጋለሁ ብላ በግልጽ ተናግራለች ግን ፓርቲው እንደ ፓርቲ ለምሳሌ ቤኒ ጋንጽ እኔ መንግስት አቋቁማለሁ ነው እንጂ በሌሎችን አጀንዳዎችን ለማህበረሰቡ ምንም ያሳዩት የለም ናታንያው ብቻ እሱ የሀገሪቱ በሽታ ናታንያው ነው ናታንያው ብቻ እሱ ጠቅላይ ሚኒስትር እንዳይሆን ማቆም አለብን ነው እንዲያውም የተሻለ ካምፔን አደረጉ ብዬ የገመትኩት ይህን እናደርጋለን እያሉ የተናገሩት ያይር ላፒድ ለምሳሌ በሶስት ወር ውስጥ አራት ወር ውስጥ ጠቅላይ ሚኒስትርነት ሆኜ የሰራሁት ይሄ ነው እያሉ እነሱ እንዲያውም የተሻለ አሳይተዋል በዚያ ምክንያት ነው 24 እና 25 ሊያገኙ የቻሉት አሁን በወደኛ ማህበረሰብ በምንሄድበት ጊዜ
አኒ ሙትራድ እኔ በጣም አሳሳቢ ሁኔታ ያለ ነው። ምክንያቱም ቀደም ሲል ዶክተር አብርሃም ንጉሴን ሰምተዋል? አዎ ሰምተዋል። አዎ ሰምቻለሁ። እኔ እንደሚመስለኝ ከሆነ አሊያን በተመለከተ ከነገ ጀምሮ ቢያንስ በአመት አራት ጊዜ አምስት ጊዜ ሰላማዊ ሰልፍ እናደርግበትን አስቀድሞ ሆዶ ከበቦሪስ ማመልከቻ ማቅረብ ይቻላል። ምክንያቱም አንደኛ ምስራድ አፍኒም እርግጠኛ ነኝ ሻስ መጥቶ ምስራድ አፍኒም ነው የሚሆኑት። ያሬደሪንን አቋም እናውቀዋለን። እሱ ጭራሽ ኢትዮጵያ የቀሩት ወገኖቻችን እንዲመጡ የሚፈልግ አይደለም። እነ ስሞትሪች እና ከስሞትሪች ጀርባ ያሉት እነማን እንደሆኑ እናውቃቸዋለን። ሊሉን የሚችሉት ምን መሰለ፣ ለፊሆካ ሽውት የሚመጡ ሰዎች ይምጡ፣ ለፊሆካ ሽውት የማይመጣ ወደ ስለዚህ አጀንዳዎቻቸው ሊሆን የሚችለው ምን ያደርጋሉ መሰለ፣ እንዳይመጣም ግፋው እንዳያማም ጥራው ነው ሊያደርጉልን የሚችሉት። እንዴት ነው በየአመቱ 2,000-1,500 ሰው እንዲመጣ ውሳኔ ወስነን እያሉ አራት ዓመት ማሳለፍ ነው የሚፈልጉት እንጂ በአጠቃላይ በእውነት ነገሩን ጠንከር አድርገው ይዘው ኢትዮጵያ ያቀሩት ወገኖቻችን ኮታ አልባ መምጣት አለባቸው የሚለውን ሁኔታ ያደርጋሉ ብዬ አያምንም። ፕሪና በዚህ ላይ ኦፖዚሽን ከሆነች እና ተቃዋሚ ከሆነች ይህን ጉዳይ በግልጽ እሷ አንድ አጀንዳ እንደምትወስደው ምንም ጥያቄ የለውም። ለእሷም ለወደፊቱም ይበጃታል ብዬ ገምታለሁ። ሌላው የማህበራዊ ኑሯችን በተመለከተ ይሁል በአጠቃላይ የነስሞትሪች ፓርቲ 14 ቦታ ሲያገኝ የዘረኛ ፓርቲ ነው ማለት እችላለሁ። ምንም ጥያቄ የለውም። ስለዚህ አረቦችን የሚቃወሙ ከሆነ የፍርድ ቤትን ተቋም የሚቃወሙ ከሆነ ፖሊስን ተቋም የሚቃወሙ ከሆነ በአጠቃላይ አገሪቱ የቆመችባትን እውነት መሰረት የሚቃወሙ ከሆነ አልፈው መጥተው ለእኛ ለኢትዮጵያውያኖች ምንድን ነው የሚያደርጉት? ያ ማለት እንዴት ነው? ዘረኝነትን መዋጋት ከፈለግ አንተ ዘረኛ ሆነ ዘረኝነትን ልትዋጋ አትችልም። እነ ቤንግቪር እኛን ያልመሰለ ሁሉ አንፈልገውም አንወደውም እያሉ የእኛን ማህበረሰብ አክብረው ቅድሚያ ሊሰጡን ይችላሉ ብሎ ማሰቡ ትንሽ ድንቁር ናረ ብዬ ነው ማሰቡ። በአጠቃላይ ስንመለከተው ነገሮች ገና ሲስተካከሉና ምን አይነት ሚኒስተሮች እንደሚሆኑ ምን አይነት መንግስት እንደሚቋቋም እንዴት ነው የሚለውን ጥያቄ ቆይት ብለን ምናየው እንችላለን። በአሁን ባለንበት ሰዓት ግን ከምርጫው በፊት ስንናገር የነበረው ነው። አሊያን በተመለከተ የእኛን ማህበረሰብ ጉዳይ በተመለከተ ሊኩዶች እስካሁን ቢወስ እንዳላደረጉት ሁሉ አሁን በሚመጣውም መንግስት ያደርጋሉ ብዬን ያላምን። ጋቢ ማጠቃለያ አንድ ደቂቃ ተኩል ያለን፣ በሊኩድ በኩል ያለውን ተጨባጭ ሁኔታ እንዴት ታየዋለህ? በመካኔ መምላክቲ አስቀድመ ተናግረሃል። አዎ እንግዲህ በሊኩድ አንደኛ አሸናፊ ሆኖ የቀረበ ፓርቲ ነው። እንግዲህ ሲያሸንፉ ደግሞ በጣም ከባድ ነው። ምክንያቱም አሁን ሲያሸንፉ ያሸነፉትን ወይም ደግሞ የያዙትን በጣም ብርቅ የሆነ ነገር ያን መከፋፈል ያስፈልጋል። ኖ አሁን የአዲስ ገቢዎቹን ሁኔታ በእኛ ህብረተሰብ ላይ ያለውን ሁኔታ እንድትመለከት ነው ሁሉ የሰጡት። በሊኩድ ውስጥ ለአዲስ ገቢዎች ጉዳይ በጣም ከባድ ነው። እዚህ በፊትም የነበረው ነው። ወደ ፍርድ ቤት እኮ ወደው ወይም ናፋሲል ወደ ፍርድ ቤት እኮ እነዚህ ወገኖቻችን እንዳይመጡ ብለው በከፍተኛ ደረጃ የተዋጉ አሁንም በየጊዜው በየደቂቃው ለየትኛውም ሰሚ ላለ በሙሉ እየሄዱ ጆሮ ሲያደነቁሩ የሚውሉ ሰዎች ናቸው። ያ ብቻ ሳይሆን እኮ ሰዎች ለተንኮል የቆሙ ሰዎች እኮ ናቸው። ያ ብቻ ሳይሆን እዚህ ላይ በእውነት መናገር የምፈልገው ምንድን ነው፣ ዶክተር መልካሙ ያዕቆብ እሱ አሊያን ስለደገፈ ብቻ ለእሱ እንኳን እሱን ከትምህርት ሚኒስቴር ለማስወጣት ራሱ ደብዳቤ ጽፈው እኮ ሄደው እንዲባረር እኮ እየፈለጉ ሰዎች እኮ ናቸው። እና ይህ ማለት ምንድን ነው? ይሄ ማንንም የራሳቸው የሆነ አጀንዳ ወይም ደግሞ ይሄ ስለጎዳን ነው ማህበራችን ስለጎዳን ነው ብለው ሳይሆን የራሳቸውን የግል ስሜት ብቻ የውስጣቸውን ስሜት ብቻ ለማርካት የሚሄዱ ሰዎች ናቸው በሊኩድ በኩል ያሉት ሰዎች ማለት ነው። እነሱ ለአልያው ምንም አይነት ጠቀሜታ ሳይሆን ጉዳት ናቸው። በጣም አመሰግናለሁ ለሶስታችሁም። ጋቢና ሽሎሙ ጠብቁኛላችሁ። የህግ ጠበቃ ይስሐቅ ደሴ በጣም አመሰግናለሁ። ደግሞ ሰሞኑን እናነጋግራለን። በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን ማስታወቂያ ኩራትና ኩራን ተመልካቾቻችን ከማስታወቂያ ተመልሰናል። እያጠቃለን ሽሎሞ እናነጋግራለን። ጠባበቀን የአየሩን ጸባይ ሁኔታ በመጠኑ ለመጠቆም ቢያስፈልግ ሶስቱን ትልልቅ ከተሞች ብንመለከት ሌላው ቢቀር ሀይፋና ቴላቪቭን ኢየሩሳሌምን፣ ሀይፋ ከ18 እስከ 23፣ ቴላቪቭ ከ19 እስከ 24፣
ኢየሩሳሌም ከ13 እስከ 21 ዲግሪ ሴንቲግሬድ ይሆናል። የክረምት መምጣት ምልክት እየታየ ነው። የማጠቃለያ ውይይታችን የኢትዮጵያ ተጨባጭ ሁኔታ ይሆናል። ከአቶ ሽሎሞ ሞላ ልጀምር። አቶ ሽሎሞ ሞላ፣ ዛሬ እየተጠበቀ ነው፣ ይህ ፕሮግራም በምንቀርጽበት ጊዜ ይፋ ይወጣል ተብሎ ይጠበቃል። ደቡብ አፍሪካ የሚካሄደው ድርድር ጉዳይ በኢትዮጵያ ሰላምን ያመጣል የሚል ተስፋ አለ ወይ? እስካሁን ድረስ ምንም ነገር የሰማነው የለንም። ምንም የሰማነው ነገር የለም። በአጠቃላይ የምናደርገው ግምገማ ምናልባት የቀናቶች መራዘማቸውና የድርድሩ ቀናት መጨመሩ ምናልባት ትንሽ ተስፋ ሊሰጥ ይችላል። በጥቅሉ ግን ስንመለከተው ነገሮች በጣም ግልጽ ስለሆኑ የኢትዮጵያ መንግስት ለምሳሌ ህወሓትን ተመልሶ አገር እንዲገዛ ወይም ደግሞ የሚለውን አጀንዳ መቀበል አይችልም። የኢትዮጵያ መንግስት ወልቃይት ጠገዴ ወደ ህወሓት እንዲመለስና በነሱ እዝ በነሱ ታዛዥነት እንዲሆን የሚሰጠው ነገር አይደለም። እነዚህ ሁለት ነገሮች ናቸው። ከዛ ውጭ ይህ መንግስት የፌዴራሉ መንግስት ለምሳሌ የትግራይን ህዝብ የሰብአዊ እርዳታዎችን ለማድረግ ለማቅረብ እና ባጀት ለመስጠት ከዛም የኤሌክትሪክ ባንክ ሌሎችንም ነገሮች ሁሉ እንዲከፈቱና አገልግሎት እንዲሰጡ ማድረጉ የትግራይ ህዝብ እኮ የኢትዮጵያ ዜጋ ነው። ሌላ ነገር እስካልተፈጠረና ትግራይ ተገንጥላ ሌላ ሀገር እስካልሆነች ድረስ ያ ማህበረሰብ በመጥፎ የፓርቲ ወይም በህወሓት ቢጠለፍም ማህበረሰቡ ተይዞ ነው እንጂ ማህበረሰቡ ምንም ያደረገው ነገር የለም። ስለዚህ እኔ እንደመስለኝ ከሆነ የአሁን የሚደረገው ጥረት በተለይ የአሜሪካና የምዕራብ ሀገሮችን ህወሓትን ለማዳን ሌት ተቀን እየሰሩ የራሳቸውን ጥቅም ለማስቀደም እና የኢትዮጵያን ሉዓላዊነት ለማጥፋት እና ኢትዮጵያን ለማንበርከክ የሚደረገው አሻጥር እንደቀጠለ ነው። የሆነ ስምምነት እንኳ ቢሆን ምንጊዜም ቢሆን እነዚህ ምዕራብ ሀገሮችና አሜሪካ አሻጥርነታቸውን እንደሚቀጥሉ ምንም ጥያቄ የለውም። ስለዚህ እኛ አሁን ማድረግ ያለብን በትዕግስት ማየትና የሚወጣው መጨረሻ ላይ የድርድሩ ድምዳሜ ምን እንደሆን የሚለውን ማየት ይኖርብናል። የሚገርም ግን አቶ ፋሲል የህወሓትን ፕሮፓጋንዲስቶች በተለይ አሜሪካ የማይጠቀሙበት ድርጅት የማይጠቀሙበት ሰው የለም። እንኳን ሌላ አልፎ ሄዶ ለምሳሌ በስድስት ቀን የተጨፈጨፉትን ሙዚየም ሆሎኮስት የሚባለው ዋሽንግተን ይሁዲዎች ልክ በሁለተኛው ዓለም ጦርነት ላይ የተደረገው ጀኖሳይድ ልክ በዚያ እንደዛ ሆኖ ማለት የህዝብ ጭፍጨፋና ማጥፋት የጅምላ ጥፍጠፋ ትግራይ ላይ ተከናውኗን ብለው በማሳመን ያ ድርጅት እንኳ የሆነ ደብዳቤ ሁሉ አውጥቷን የድጋፍ ደብዳቤ ለምን የተደረገ የሚለው እና እነሱ በጣም አልፎ የሄዱበት ነገር ነው። ፕሮፓጋንዳቸው እስከ መጨረሻውም የሚያቆም አይደለም፣ ይቀጥላል። ግን በዚህ በኩል ደግሞ በኢትዮጵያ ህዝብ እና በኢትዮጵያ በተለይ አፋር እና የአማራ መሪዎች እና እንደራሴዎች ወይ ተወካዮች ማድረግ ያለባቸው ህወሓት በሶስት ጊዜ ወረራው ያደረገውን ህዝባዊ ጭፍጨፋ ያደረገውን ጄኖሳይድ ከዛ በ27 ዓመት ውስጥ መንግስት ሆኖ በመኖሩበት ጊዜ ያሳዩትን የሰብአዊ ግፍ እና የህዝብ በደል እነሱ ማሳየት አለባቸው። በጣም የተደራጀ እና አሳማኝ የሆነ መረጃዎችን እያዙ መቅረብ አለባቸው። በአጠቃላይ ስንመለከተው ለማጠቃለል ያህል የድርድር ሁኔታ ውጤቱን እኛ አሁን በግልጽ ይፋ አልሆነም። እንደምናየው ከሆነ ግን እንደምንሰማው ከሆነ እንደምንገምተው ከሆነ ህወሓቶች የፈለጉትን ነገር ሁሉ የሚያገኙና አግኝተው ሰላም የሆን መስሎ አይታየኝ። እንግዲህ አቶ ሽሎሞ ከጥቂት ቀናት በፊትም ይህንን የሆሊኮስት ሙዚየም ወይም በሁለተኛው ዓለም ጦርነት የተጨፈጨፉትን ወገኖቻችንን በማስመልከት ለተቋሙ ለሰጠው መግለጫ አንተ መልስ ሰጥተሃል። ይህን ጉዳይ በማስመልከትም ልዩ ውይይት እናደርጋለን ብለን ወስነናል፣ እናደርጋለንም። በጣም አመሰግናለሁ አቶ ሽሎሞ። ወደ ጋቢ ስንመለስ ጋቢ አው በዛሬው ዕለት በደቡብ አፍሪካ እስካሁን ድረስ ይካሄድ የነበረው እንግዲህ ከአንድ ሳምንት በላይ የወሰደ ውይይት ነው። እንግዲህ ዛሬ አጠቃላይ የውይይቱን ጉዳይ
መግለጫ በውይይቱ ላይ የተያዘ መግለጫ ይወጣል የሚባል ሁኔታ ነው እንግዲህ እየተጠበቀ ያለው ዛሬ ከሰዓት በኋላ በዚህ ላይ ያው ስቱዲዮ ከመግባታችን በፊትም ለማረጋገጥ ሞክሬ ነበር። እስካሁን ድረስ መግለጫ አልተሰጠም። መግለጫው እየተጠበቀ ነበር። በተለይ ከሰዓት በኋላ ይሆናል ተብሎ ነበረ፣ ግን ይህ እንደተራዘመ ተነግሯል። ላልታወቀ ሰዓት እንደተራዘመ ይህ ተነግሯል። ምናልባትም በመግለጫው በመግለጫው ምን ምን ይውጣ የሚለውን ሁኔታ ከዚያ ላይ ምናልባት ማጠናቀር ያለባቸውን ነገር ከዚያ ላይ ለማስገባት ሊሆንም ይችላል፣ ወይም ደግሞ ሌላ የቀሩ ነገሮች ሊሆኑ ይችላሉ። ግን ዛሬ መግለጫው ይሰጣል የሚል ሁኔታ ግን ያው በመጠባበቅ ላይ ሁላችንም ያለንበት ሁሉም ያለበት ሁኔታ ነው እየተነገረ ያለው። ስንመለከት ቅድም ፋሲል አንተም አንስተው ነበረ፣ አሁን ያለው ሁኔታ ምንድን ነው? በድርድሩ እስካሁን ድረስ በነበረው ሁኔታ በሁሉም ነገር ስምምነት እንዳልተደረሰ እየተነገረ ያለበት ሁኔታ ነው። ሌላው ተደራዳሪዎች ወደ መጡበት ወደ ከዚያው በቦታው ካሉት በዚህ የፌደራል መንግስት ከዚያ ደግሞ የህወሓት መሪዎች በመቀሌ ይሁን በተለያዩ ቦታ ባሉበት በዚያ ተገናኝተው በዚህ ላይ ተወያይተው ውሳኔ አስተላልፈው እንደገና ደግሞ ወደ ደቡብ አፍሪካ በመመለስ ውይይት ያደርጋሉ የሚለው ነው። ሆኖም ግን የህወሓት ተደራዳሪዎች ወደ የት ሊመለሱ ነው? አንዳንዶች እንደሚሉት ከሆነ እነሱ ምናልባት በአካባቢው በደቡብ አፍሪካ ይሁን ወይም በካናዳ በሌላ ቦታ ቤት ተከራይተው ይቆያሉ የሚል ሁኔታ አንዳንዶች ይናገራሉ። የዚያ ሁኔታ አለ። ግን እንደዚያ ከሆነ ደግሞ እንዴት ከመሪዎቻቸው ሌሎቹ ጋርስ መገናኘት ይችላሉ የሚለውን ሁኔታም በስልክ ነው በስልክ ነው ጋቢ በስልክ አይገናኙ እንግዲህ በስልክ ተሆነ አሁንስ ተነጋግረው በስልክ ጨርሰው እዚያው ላይ አሁን ውይይቱ የማይቀጥሉበት ነው እንደዚያ የሚሆን ከሆነ እና ያለው ሁኔታ በጣም ግልጽ አይደለም ወደፊት የሚሆነው። እስከዚያስ ደግሞ የኢትዮጵያ መንግስትስ የተኩሱን አቁም ሁኔታ አሁን አናቆምም በሚል ሁኔታ ቀጥሎበት ያለ ነው? ከቀጠለበትስ ለምን አንድያውንን ገፍቶበት መቀሌ ውስጥ ያለው ሁኔታ እንዲፈጸም አይሆንም የሚሉ ጥያቄዎችም አሉ። በአጠቃላይ በጣም ጥንቃቄ በተሞላበት ሁኔታ እና በአስተማማኝ ሁኔታ የጥምር ኃይሉ ወደፊት እየገሰገሰ ያለበትና አሁን የሚይዛቸውን ቦታዎችም ደግሞ በአስተማማኝ ሁኔታ አስተዳደሮችን እያስቀመጠ ነው። በዚህ ላይ በእርግጥ በህወሓት በኩል የሚወጡ አንዳንድ ይህንን የሚቃወሙ ወይም ደግሞ የትግራይ ህዝብና የጥምር ኃይሉ እንዲጋጭ የሚያደርጓሉ። ለምሳሌ እናንተን ትግራይን ሊመራ የሚመጣው ሌላ ከኦሮሞ ወይም ከሌላ የሚመጣ ነው እንጂ ትግራዊ ወይም ደግሞ ከትግራይ እየተወለደ አይደለም፣ ይሄ ደግሞ ድሮ በቀኝ ግዛት ሲገዙት እንደነበረው ነው የሚል ሁኔታ እያስተላለፉ ይገኛሉ። ይህን ህዝቡ እንዴት ይቀበለዋል? የኢትዮጵያ መንግስትስ ይህንን እንዴት ነው የሚያስረዳ? በእርግጥ እያስረዳ ነው። የኢትዮጵያ መንግስት ይህን በማስመልከት እኮ መግለጫ አውጥቷል። እኛ ምስልን ያልክም ራሱን የትግራይ ህዝብ ራሱን በራሱ ነው የሚያስተዳድረው የሚል መግለጫ አውጥቷል። ይሄ ከሁለት ቀንና ሶስት ቀን በፊት የተነገረ ነው አይደለም እንዴ? በትክክል። ግን ደግሞ አንዳንድ ጋዜጠኞችና ተንታኞች ደግሞ እነሱ ምናልባት ከመንግስት ውጭ የሆነ ይሁን የሚያስተላልፉት መልእክትም አለ። ለምንድን ነው ህወሓትስ በሌላ ምስለለኔ በሚባል ቢገዙስ ምንድን ነው? እነሱ አይደለ ይህን እነሱ እያስታወቁ ይህን ስርዓት እነሱ ነው ያመጡ። ሌላውን ክልል በሙሉ ራሳቸው በፈለጉት መንገድ የራሳቸውን ኃይል አይደለ እያስገቡ ሲገዙ የነበር። አሁን እነሱ ቢገዙት ምን ይሆናል? ምን ለማለት ነው የሚሉ አንዳንዶችም አሉ። ይህም በሚሰማበት ጊዜ የህወሓት ሰዎች ደግሞ ይህን በከፍተኛ ደረጃ ይጠቀሙበታል። ምክንያቱም ይሄው ከመንግስቱ የመንግስቱ ልሳን ናቸው። እነሱ እንደዚህ ተቀብለው ነው ይሄ የሚለው እኛ የምንለው ትክክል ነው ብለው ህዝቡነን ሊያስረዱ ይችላሉ። እንግዲህ ወደፊት የምናየው ነው። ጋቢ ወርቅ የፖለቲካ ዜናዎች ቃል አቀባያችን አቶ ሽሎሞ ላይ ቀድሞ የክኔሴት አባልና የዜና ተንታኛችን በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን የሐሙስ ምሽት የወቅታዊ ዜና ክፍለ ጊዜያችን እዚህ ላይ ፈጽማል። አብራችሁን ስለቆያችሁ ስለተከታተላችሁ ምስጋናችን ከፍ ያለ ነው። መልካም ሌሊት። ፕሮግራሞቻችን መከታተላችሁን ቀጥሉ።